ከዚህ ኮሜንት በመነሳት ለጀማሪዎች የሚሆን በጣም አሪፍ የሆነ የቪዲዮ ኤዲቲንግ ሶፍትዌር ይዤላችሁ መጥቻለሁ። በነፃ ነው። አብራችሁን ቆዩ። ሰላም እንዴት ናችሁ? ከዚህ ቀደም በዚህ ቪዲዮ ለመናገር እንደሞከርኩት ቪዲዮ ኤዲቲንግ ፕሪንሲፕል ነው። ቪዲዮ ኤዲቲንግ መሮች ከገቡን በየትኛውም አይነት የቪዲዮ ኤዲቲንግ ሶፍትዌር ኤዲት ማድረግ እንችላለን። ታዲያ የቪዲዮ ኤዲቲንግ ሶፍትዌር ማን ነው ካላችሁኝ ወንደርሼር ፊሊሞራ ይባላል። እኔ ማቀው ከወንደርሼር ፊሊሞራ 6 ጀምሮ ነው። ግን ያው ሲሪየስሊ ያላስኩትም ቴክስቶች ያስገባ ነበር፣ ስፔሻል ኢፌክቶች፣ አኒሜሽኖች ያስገባሁን ሳላስበው። ግን የቪዲዮ ኤዲቲንግ ፕሪንሲፕልን እንድማርበት የሆነ በጣም ቀላል ከመታሰቡት በላይ በጣም ቀላል የሆነ ቪዲዮ ኤዲቲንግ ሶፍትዌር ነው። ስለዚህ ይህ የቪዲዮ ኤዲቲንግ ሶፍትዌር ምን እንደሚመስል አብረን እንይ። እንግዲህ ወደ ኮምፒውተራችን ገብተናል። እዚህ ጋር እንደምታዩት ወንደርሼር ፊሊሞራ ሚላ ለሱንን ከፍተዋለን። ወንደርሼር ፊሊሞራ 10.78 እንግዲህ ሪሰንትሊ የለቀቁት ሶፍትዌር ቨርዥኑ ይሄ ነው። ስትከፍቱት እንደዚህ አይነት ኢሜጅ ነው የሚኖረው። ከዚህ በፊት የነበሩት ደግሞ እንደዚህ አይነት ላይሆን ይችላል። ስለዚህ አሁን እየተጠቀምኩ ያለሁት 10.78ቱን ስለሆነ ምናልባት እንደዚህ አይነት ኢሜጅ ካልመጣላችሁ አፕዴት ሊፈልግ ይችላል። ለመጀመሪያ ጊዜ ዊንዶውን በምከፍቱ ጊዜ እንደዚህ አይነት ዊንዶ ይመጣላችኋል። ከግራ ወደ ቀኝ ለመጀመር ያህል እንደምታዩት እዚህ ጋር አዲስ ፕሮጀክት ለመጀመር ይሄው ኒው ፕሮጀክት አለ። ኦፕን ፕሮጀክት ደግሞ ከዚህ በፊት የሰራናቸው ፕሮጀክቶች ካሉ እንከፍታለን። እዚህ ጋር ከዚህ በፊት የሰራናቸው ሪሰንትሊ የተጠቀምናቸው ፕሮጀክቶች ካሉ እሱን ያሳየናል። እዚህ ጋር ከፈለግን ሰርች ማድረግ እንችላለን። እዚህ ጋር አስፔክት ሬሾ የሚል ነገር አለ። እሱ ኤክስፖርት በምናደርግ ጊዜ ለምን ፕላትፎርም ነው፣ ለኢንስታግራም ነው፣ ለፊልም ነው፣ ስታንዳርድ ነው፣ ለዩቲዩብ ነው የሚለውን ነገር እዚህ ጋር ስለ አስፔክት ሬሾ ማወቅ ይጠበቅብናል። ከዛ በተጨማሪ እዚህ ጋር አውቶ ሪፍሬም፣ አውቶ ሃይላይት እንዲሁም ደግሞ አዲስ ይዞ የመጣው ፊቸር ምንድን ነው፣ ፒሲ ስክሪን ሪከርዲንግ አውጥቷል ማለት ነው። ስለዚህ አዳዲሶቹ ቨርዥኖች ላይ እንግዲህ የተጨመሩት ነገሮች እነዚህ ሶስቱ ነገሮች ናቸው። በጣም አሪፉ ነገር ያው ፒሲ ስክሪን ሪካርዲንግ አምጥቷል። ስለዚህ እሱን መጠቀም እንችላለን። አሁን አዲስ ፕሮጀክት ነው መክፈት የምንፈልገው። ስለዚህ ዚሽ ጋር መተን ኒው ፕሮጀክት በምንለው ጊዜ እንደምታዩት አይነት ቅልል ያለ ዊንዶ ይከፈትልናል። ምናልባት ከዚህ በፊት አዶቤ ፕሪሚየር ፕሮን የተጠቀምን ሰዎች ይሄ በጣም ቀላል ነው። እንደምታዩት እዚህ ጋር ሜኑ ባር አለ። እዚሽ ጋር ሚዲያ፣ ኦዲዮ፣ ታይትልስ፣ ትራንዚሽንስ፣ ኢፌክትስ፣ ኤለመንትስ ና ስፕሊት ስክሪን እዚህ ጋር እየቀያየር እንድንጠቀም ነው። እዚህ ጋር አንዱን በምንነካ ጊዜ እዚህ ጋር ዝርዝር አለው። እዚህ ጋር ደግሞ ፕሮጀክት ኢምፖርት የምናደርግበት ዊንዶ ነው። እንደምታዩት ኢምፖርት ሚዲያ ፋይልስ ሂር ይላል። እዚህ ጋር ሞኒተር የምናደርግበት ዊንዶ ነው። እዚህ ጋር እየሰራን ያለነውን ስራ እዚህ ጋር የምናይበት ዊንዶ ሲሆን፣ እዚህ ጋር ደግሞ እንደምታዩት ታይም ላይናችን አለ። በጣም ብዙ ኦዲዮ ና ቪዲዮዎችን ማስገባት እንችላለን። እንደምታዩት እዚህ ጋር የፕሌይ በተን ካለች ቪዲዮ ነው። ከታች ደግሞ የኖታ ምልክት ካለች ደግሞ ኦዲዮ ነው ማለት ነው። እዚህ ጋር ሚዩት አንሚዩት ማድረግ እንችላለን። ከዚህ ቀደም ከምናውቃቸው የቪዲዮ ኤዲቲንግ ሶፍትዌሮች ሞር አብዛኛው ሰው የሚጠቀመው ና ቀላሉ ይሄ ነው። ለሙከራ እንዲሆነን እንግዲህ እስቲ አንድ ቪዲዮ እናስገባ ና የሆነች ነገር ሰርተን እንጨርስ። ኢምፖርት ለማድረግ ላዩ ለሄደን ደብል ክሊክ በምናደርግ ጊዜ ወደምንፈልግበት ይወስደናል። ስለዚህ ፋይላችን ያለበት ቦታ ለሄደን ኦፕን በምንለው ጊዜ እንደምታዩት ፋይሉን ኢምፖርት ያደርግልናል ማለት ነው። ስለዚህ ይሄ ቪዲዮ እዚህ ጋር ኢምፖርት ሆኗል ማለት ነው። ወደ ታይም ላይናችን ድራግ ኤን ድሮፕ ማድረግ እንችላለን። እንደምታዩት ጎትተን ቁጭ ማድረግ እንችላለን። ግን ከፈለግንም እዚህ ጋር የመደመር ምልክት አለች። እሷን ክሊክ በምናደርግ ጊዜ እንደምታዩት ቪዲዮ ገብቷል። ያው ፍሬም ባይ ፍሬም መቀነስ ይቻላል። ስለዚህ ለምሳሌ የፈለግነው መቆራረጥ ከሆነ እዚህ ጋር እንደምታዩት የመቀስ ምልክት አለች። ቪዲዮችን መሀል ላይ ከሆነን በኋላ እዚህ ጋር እንደምታዩት የመቀስ ምልክት አለች። ስለዚህ እሷን ክሊክ በምናደርግ ጊዜ እንደምታዩት ቆርጦታል። ምናልባት ወደፊት በምሰራቸው ቀለል ያሉ ቱቶሪያሎች ላይ እንግዲህ ለጀማሪዎች የሚሆኑ ቪዲዮ ኤዲቲንግ ስኪሎችን አብረን እናያለን። ግን እንደምታዩት ቪዲዮን ማፍጠንና ማዘግየት ከፈለግን ክሮፕ ማድረግ፣ ከለር ማች ማድረግ፣ እንደምታዩት ከለር ማች ማድረግ እንችላለን፣ ከለር ኮሬክት ማድረግ እንችላለን። ስለዚህ በቀጣይ በምሰራቸው ቪዲዮዎች ላይ እያንዳንዱን እመጣበታለሁ። ግን ለዛሬ ለምሳሌ እዚህ ጋር ታይትል ማስገባት ከፈለግን እዚሽ ጋር እንመጣና ታይትል የሚላለ እሱን ክሊክ ካደረግን በኋላ ምናልባት ይህን ታይትል ከሆነ የፈለግኩት ዳውንሎድ አድርገዋለሁ። ከዛ እንደምታዩት ዳውንሎድ አድርጎ ሲጨርስ ቀጥታ ጎትቼ ድሮፕ ነው ማድረገው። ለምሳሌ መጀመሪያው ላይ ታይትል እንዲኖርልኝ ነው የፈለግኩት። ስለዚህ እንደምታዩት ጀስት ፕሌይ በምለው ጊዜ እንደምታዩት ታይትል ገብቷል ማለት ነው። ታይትሉን ኤዲት ለማድረግ ላዩ ላይ ሄደን ደብል ክሊክ በምናደርግ ጊዜ እንደምታዩት አይነት ኢፌክት መጥቷል። ስለዚህ ምናልባት የምፈልገው እዚሽ ጋር የራሴን የዩቲዩብ ቻናል ስም ከሆነ ሄጄ አሚጎ
ሶኒ ብዬ የቻነሊን ስም ከጻፍኩ በኋላ እዚህ ጋር እንደምታዩት ተለያዩ ኢፌክቶች አሉ። እሱም መጠቀም እንችላለን። ለምሳሌ እንደምታዩት ከለሩን ለማስተካከል ከፈለጋችሁ ብላክ ማድረግ ይቻላል። ዘን አድቫንስድ ካልነው በኋላ መቼ መግባት እንዳለበት እዚህ ጋር ያስቀምጥልናል። አሁን ግን የፈለኩት እዚህ ጋር ወደታች ወረድ እንዲል ስለሆነ እዚህ ጋር እንደምታዩት ይሄንን ድራግ አርጌ ወደታች ጎትተዋለሁ። ከዛ እቺንም ፍሬሟን ድራግ አርጌ ጎትታታለሁ ማለት ነው። እንደምታዩት ማርዘም ይቻላል። ስለዚህ እዚህ ጋር መጥቼ ፕሌይ በመለው ጊዜ እንደምታዩት አሚጎ ሶኒ የምትል ትመጣለች ማለት ነው። ሲምፕሊ የምንም የግራፊክስ እውቀት ሳይኖረን ለቻናላችን ኢንትሮ ሰራንለት ማለት ነው። የተለያዩ ኢንትሮ አሰራር ዘዴዎች አሉ። ቀጣይ ቪዲዮዎች እመጣበታለሁ፣ ግን በቀላሉ የቪዲዮ ኢንትሮ ለመስራት በዚህ መንገድ መጠቀም እንችላለን። ከፈለግን ደግሞ ኢፌክቶችን መጠቀም እንችላለን። ለምሳሌ እቺን ትራንዚሽን ዳውንሎድ አድርጌ ያለው ዘን ጎተት አድርጌ መሀል ቪዲዮና ቪዲዮ መሀል ላይ ቁጭ አድርጓለሁ። ከዛ እስቲ ምን እንደሚፈጥር አብረን እንይ። ጀስት ፕሌይ በመለው ጊዜ አንዱ ቪዲዮ ዳንዱ ቪዲዮ እንደምታዩት ትራንዚሽን ፈጥሯል ማለት ነው። ስለዚህ ምናልባትም የሰርግ ቪዲዮዎች፣ የልደት ቪዲዮዎች እንደዚህ በቀላሉ ኤዲት ማድረግ እንችላለን። ከዛ እዚህ ጋርም ከፈለግኩ የተለያዩ ኢፌክቶች አሉ። ለምሳሌ ይህንን ኢፌክት ከሆነ የፈለግኩት ዳውንሎድ አድርገውና በቀጥታ ድራግ አድርጌ የምፈልገው ቪዲዮ ላይ ቁጭ አድርገዋለሁ። ስለዚህ እንደምታዩት ለምሳሌ እዚህ ጋር ትራንዚሽን ነበረ። እንደምታዩት ከአንዱ ቪዲዮ ወደ አንዱ ቪዲዮ ሄዷል። ከዛ ልክ እዚህ ጋር በሚደርስ ጊዜ እንደምታዩት አይነት ቆንጆዬ ኢፌክት ይፈጥራል ማለት ነው። ስለዚህ በጣም በቀላሉ ድራግ ኤንድ ድሮፕ በማድረግ የተለያዩ ኢፌክቶችን በመፍጠር የሚያማምሩ ቪዲዮዎችን ለዩቲዩብ መስራት እንችላለን። ግን ያው ምናልባት የትኛውም የቪዲዮ ኤዲቲንግ ስኪል ያው ፕሪንሲፕሉን ማወቅ ስለሚጠበቅብን ቤዚክ ፕሪንሲፕሎችን መረዳት ይገባናል። ያው እኔም ቪዲዮዎች ሰራበታለሁ በቀጣይ። ለብዙዎቻችሁ ቀለል የሚል ይመስለኛል፣ ትንሽ ፕሪሚየር ፕሮ ኮምፕሌክስ ስለሚመስል ሁሉንም ማህበረሰብ እንግዲህ ለማካተት በወንደርሼር ፊሊሞራም በፕሪሚየር ፕሮም ቪዲዮ ኤዲቲንግ ስኪሎችን ይዤላችሁ እመጣለሁ ማለት ነው። ታዲያ ከቅርብ ጊዜ ወዲህ እየወጡ ያሉ የፊሊሞራ ቨርዥኖች ከፕሪሚየር ፕሮ ጋር የማይተናነስ አቅም ይዘው እየወጡ ነው። ሞሽን ትራኪንግ፣ ኪ ፍሬሚንግ፣ ከለር ማች፣ ቴክስት አኒሜሽን፣ ከዛ በተጨማሪ ደግሞ በነፃ ሙዚቃ የሚያቀርብበት አዳዲስ ፓናሎች ጨምሮ ወጥቷል። ይህንን በነፃ የሚገኝ የቪዲዮ ኤዲተር እንደወደዳችሁ ተስፋ አድርጋለሁ።